ልብ ብዬ ሳየው የሚያስቀኝ መጽሐፍ አለኝ። ልብ ብዬ ሳያት የምታስቀኝ ሚስት አገባሁ ያለ አንድ ያገሬ ሰው አለ። ይሄ ግለሰባዊ መትከንከን ምሳሌ አነጋገር የሆነው ለብዙ ሰዎች በቀጥታ አሊያም በተዘዋዋሪ ተተርጓሚነት ስላለው ነው። ይሄን ምሳሌ አነጋገሩ በተወለደበት ዘመን አለ አያከሌ እየተባለ ይነገር የነበረ ይሆናል። ከጊዜ ብዛት ከበባታ መስፋት አያከሌ ተዘንግቶ ምሳሌ ወርቃኑን ቀርቶ ይሆናል። እንዲያም አለ እንዲህ ምሳሌው እኔ ጋር ደርሶ ዛሬ መግቢያ አድርጌዋለሁ። መግቢያ ብቻ ሳይሆን እንግዳ ስሜቴን ቅልብጭ አድርጎ የሚያሳይ ዘዴ ሆኖ አገልግሎኛል። እንግዲህ ልብ ብዬ ሳያቸው የሚያስቁኝ መጽሐፍት ገዛሁ እንዴ ያሰኛል። መልሱ እንዲህ ነው። አንዳንድ መጽሐፍት አሉ የአንባቢን ድክመት መሰረት አድርገው የሚዘጋጁ። እነዚህ መጽሐፍት በተለይ ከሰው በስጦታ መልክ ከቀረቡ እንደ ስድብም የሚቆጠሩ አይነት ናቸው። ለምሳሌ እኔ ጋር ካሉትና ልብ ብዬ ሳያቸው ከሚያስቁኝ መጽሐፍት አንዱን ልጥቀስ። ዘ ኮምፕሊት አይዲዮትስ ጋይድ የተሟላ የደደቦች መመሪያ የሚል ርዕስ አለው። ይህን መጽሐፍ አንድ የቅርብ ሰው በስጦታ መልክ ካቀረበሉ አንድም እርሶ አለበለዚያም እርሱ ከሁለት አንዳችሁ ደደቦች ናችሁ እንዴት ያሰኛል። እንዲህ ነው። ሰውየው ይህን መጽሐፍ የሰጠው ሆነ ብሎ ከሆነ ድድብናውን ወይም ጅልነቱን አለያም ፉዞነቱን አይቶ ያዘነሎ ወይም ቀርቦ የተማረረቦ ካልሆነም ተመራምሮ የደረሰቦ ሰው ነው ማለት ነው። ፍቺ በሌለው መንገድ ያለ ምክንያት በእንዝላልነት ይህን መጽሐፍ ገዝቶ ከሰጠው ደግሞ ሰውየው ራሱ ደደብ ወይም ጅል አለበለዚያም ፉዞ ነው። ይሄ መጽሐፍ የተበረከተበት አግባብ እንዴት ነው ብሎ ማጤን ደግሞ ደግ ነው። መጽሐፉ ቤትዎ ድረስ ወይም ብቻውን ሳሉ ተሸፋፍኖ ከተሰጠው እሱ ምክር ነው። በአደባባይ ተገላልጦ ከተበረከተልዎ ደግሞ ስድብ ይሆናል ማለት ነው። እንዴት ቢሉ ይሄንን ነባር ምሳሌ ያጤናሉ። ለብቻዬ የሰደበኝ መከረኝ፣ በሰው መካከል የመከረኝ ሰደበኝ እንዲሉ። ዘ ኮምፕሊት አይዲዮትስ ጋይድ ሶስተኛው እትም እኔ ጋር አለ። ይሄ መጽሐፍ ከያዛቸው ርዕሰ ጉዳዮች መካከል እኔ ደደብ የሆንኩበትን የቤት አያያዝ መርጬ በማስቀደም አነበብኩ። አካፋይ ቦታ ላይ ቆሞ በመምከር ይጀምራል። ቤቶ ጭንቅላቶ ውስጥ እንዳለው ህልሙ አድርገው ማደራጀትና መሰደር ከቻሉ ከዚህ ምስቅልቅል ዓለም የሚሸሹበትን ብቸኛ ቦታ በድል አድራጊነት መመስረት ችለዋል ይላል። ጎጆ እኮ ከራስም በላይ ጣሪያ ተብሎ የሚጠቃለል ጉዳይ አይደለም። Your home does not have to mean just a roof over your head ይልና ስለ ቤት አያያዝ ወሳኝነት ይመክራል። ምክሩን አንብቤ እንዲህ ደመድማለሁ። ያልተደራጀና የተመሰቃቀለ ቤት እንቅፋት እንደበዛበት የባህር ቀዘፋ እንግልት የሞላበት መንፈስ ፈጥሮ ያደክማል። ሰው በጧቱ ከቤቱ ሲወጣ ከደከመው፣ ፉክክር ከበዛበት ዓለም ውስጥ ምኑን ተወዳደረው? በአግባቡ የተያዘ መኖሪያ ግን ለልዩ ተልእኮ ማዕከል እንደሚያደርጉት ወታደራዊ ቤዝ ነው። ወደ እኔ ሁኔታ ስመጣ ግን እንደዚህ አይደለም። ቤቴ በሰዎች ስርዓት ሲይዝ ይዞርብኛል። ከመስቅልቅሎቹ ጋር ተግባቦት አለኝ። ስላልተሰደረ ደክሞኝ ከቤቴ አልወጣም። ቤቴን አልጠላም። የፈለግኩትን ከቤቴ አላጣም። መንፈሴ በቤቴ ላይ አይጎሽም። ለመሆኑ ከአይዲዮት እኔነት ጋር ተስማምቼ ኖርኩ ወይስ አይዲዮት አይደለሁም? ደግሞስ ምስቁልቁሎሹ ካልተሰማኝና ካልረበሸኝ መጽሐፉ ለምን ያስፈለገኝ? እንዴት ሳብሮኝ ለዓመታት ቆየ እያልኩ ልብ ብዬ ሳየው ከሚያስቀኝ መጽሐፍ ጋር አለሁ። እኔ ጋር ካሉትና ልብ ብዬ ሳያቸው ከሚያስቁኝ መጽሐፍ ተሌላኛው ባዝሩም ሪደር ለመታጠቢያ ቤት አንባቢ የሚል ጠቅላይ ርዕስ ያለው ነው። በባዝሩም ሪደር ኢንስቲትዩት እየተዘጋጀ የሚቀርብ ተከታታይነት ያለው መጽሐፍ ነው። ለትህትና መታጠቢያ ቤት ይባል እንጂ ዓላማው መጸዳጃ ቤት ነው። ሽፋኑ ላይ የመጸዳጃ ቤት ወረቀት፣ የመጸዳጃ ቤት ውሃ መልቀቂያ ይታያል። ከመጸዳጃ ቤት ወረቀቱ ጋር መጽሐፉ ቦታ ተጋርቷል። የመጽሐፉ ዓላማ በመጸዳጃ ቤት ቆይታ ወቅት የተመጠነ እውቀት ማስተላለፍ እንደሆነ ከርዕሱና ከሽፋን ምስሉ እንረዳለን። የጽሑፎቹ መጠን እንደ መጸዳጃ ቤት ቆይታችን እንድንመርጣቸው ሆነው የተዘጋጁ ናቸው። አጭር፣ መካከለኛ፣ ረጅምና ሰፋ ያለ በሚል ተከፋፍለዋል። ይህን መጽሐፍ ልብ ብዬ ባየሁ ቁጥር እንደ ቀልድ ትዝ ይለኛል። መጸዳጃ ቤቱ የጋራ የሆነበት መንደር ውስጥ ነው። ልጁ ገብቶ ብዙ የቆየባቸው ተጠቃሚዎች እየተነጫነጩ ነው። ከመካከላቸው አንዱ አዛውንት ድምፃቸውን ከፍ አድርገው ልጁን ያናግሩታል።
سمح انت لج عبيت شنت بيتون بچهان يازكوكو انيام متقام انفرلقالل لامن اتو تام لجو استندالي مسلال بيوة تاسيتي كيرال انياكا من ناقوي غارة متصرا جاش تابلي يكرفا يسرا عطنة تالم لجوني تبقو عالنا فدبق عبت قال لي مسلال لنجي مرارو نتنو انا በኛ የነቀበጡት ፈረንጆች መጽራጃ ቤት ተቀምጦ የሚባክን ጊዜ ስራ ላይ ለመዋል ባዝሩ መሪዳር አቀዱና ተገበሩ። መጽሐፉ ግን መጽሐፍ ነው። ታሪክ አስቂ ገጠመኝ፣ ፖለቲካ፣ ስነ ጽሁፍ፣ ጥያቄና መልስ፣ ስነ ልቦና ያለያዘው ነገር የለም። ያለ መጽሐፉ አላማ መኖሪያ ቤት ውስጥ ያነበብኩት ነው። እንኳን መጽራጃችን ከተማችን እንደ ጋራሽን ቤት በከረፋችበት አግባብ ሌላ ምን አማራጭ አለ? ሶስተኛው ሳይው የሚያስቀይ መጽሐፍ 100 mistakes that changed history ታሪክ የቀየሩ 100 ስህተቶች በሚል ርዕስ ያለው ነው። መግቢያው እንኳን history making mistake ታሪክ ሰሩ ስህተት በሚል ነው ስርቅስ ተሰጥቷል። ታዲያኛ ምን ሆነን ነው ታሪክ ሰሩ ሰፊው ህዝብ ነው ያለን የቀረም ነው? ከዚህ መጽሐፍ አንጻር ቆራጡ ምናምን የሚባል መሪ የለም። ወይም ይቻለም እዚህ ደረሰችው በታቀደላት ቀጥተኛ መንገድ ተጉዛ ሳይሆን መሪዎችና ሌሎች ተሳስተው በፈጠሩት ክስተት ነው። ስለዚህ your kingdom or your life is a mistake ይላል መጽሐፉ። ይሄንንም ለማስረገጥ 100 ስህተቶች እንዴት የዓለምን ታሪክና ገጽታ እንደቀየሩት ያስነብባል። 2500 ዓመታት ወደ ኋላ ተጉዞ የአይኦኒያን ከተማ የከሆነችው ከሚሊተስ መሪ አሪስታጎራስ ስህተት ይጀምራል። የአሪስታጎራስ ስህተት ምዕራብ አውሮፓን ባለችበት ሁኔታ እንድትገኝ አስተዋጽኦ አድርጓል። አሪስታጎራስ የፐርሺያው ንጉስ ቀዳማዊ ዳሪየስ አስደስቶ ለመሾም ለመሸለም ያመጸችውን የናክሶስ ከተማ ለመውረር ተነሳ። እድል ሳይቀናው ቀርቶ ተሸነፈ። ለመሸነፉ ከባቢሎን ንጉስ የሚደርስበትን ቅጣት ያውቃልና ያካባቢውን ከተሞች በባህል ስም ለአመጽ አስተባበረ። ቋንቋችንና ባህላችን ለግሪክ እንጂ ለፐርሺያ ባዕድ ነው። ስለዚህ ባቢሎናውያንን አንቀበልም አለ። የአቴንስንና የመላው ግሪኮችን ድጋፍ አግኝቶ ቢዋጋም ከፐርሺያዎች ሽንፈት ግን አልዳነም። በዚህ ስህተት አውሮፓ ከግሪክ ግለሰብን ማዕከል ካደረገ ባህል ባሻገር ጠንካራ ማዕከላዊነት ያለውን የፐርሺያ ባህል ለማካተት ተገደደች። በዚህም አሁን ያለችውን ሆነች። ይሄ የመጽሐፉ ጅማሬ እስከ 2008 ዓመተ ምህረት የአውሮፓ የኢኮኖሚ ድቀት ድረስ ይጓዛል እና ብዙ የፖለቲካ፣ የሳይንስ፣ የማህበራዊ ህይወት ስህተቶች የቀየሩትን ታሪክ ያሳየናል። እንዲህ ያለው ምርምር ከታሪክ ጋር በባላንጣነት ከመኖርና እሱኑ ከማመንጀግ አይገላገልም ትላላችሁ? አራተኛው ልብ ብዬ ሳየው የሚያስቀኝን ያገኘሁት ከወደ ሩሲያ ነው። ሊያ ኪሚንኮ የተሰኘ ስነ ጽሁፍ ተመራማሪ ሾሎሆቭ የተሰኘ ደራሲ ስራዎች ላይ ጥናት ያካሄደበት መጽሐፍ ነው። ርዕሱ የክሪቲካል አፕሪሺየሽን የተሰኘ ይሆናል። ማድነቅ ብቻ ከሆነ ምኑን ሂስ ሆነ? ስህተት ፈልጎ ማጣት አንድ ነገር ነው። ስህተትን ወዲያ ብሎ ማድነቅን ብቻ በማነፍነፍ እንዴት ሂስ ይሰራል እያልኩ መጽሐፉን ሳየው ያስቀኛል። ሌላኛው መጽሐፍ የማርክ ክሪክ ነው። The Household Tips of the Greatest Writers ይሰኛል። መጽሐፉ በቤት አያያዝና በአትክልት ቦታ እንክብካቤ ውስጥ አጣማጅ አድርጎ ያላነሳቸው ደራሲዎች አሉ። ፍራንዝ ካፍካ፣ ጄን ሃውስቲን፣ ማርሴል ፕሩስት፣ ኤርነስት ሄሚንግዌይ፣ ቨርጂኒያ ወልፍ፣ ቶማስ ማን፣ ሆሜር፣ ቻርልስ ዲከንስ፣ ሃርሎድ ፒንተር፣ ጆን ስቴምፔንክ፣ ሚለን ኩንዴራ፣ ኤሚል ዞላ፣ ዣን ፖል ሳርት፣ ኤድጋር አለን። የሚገርመው ግን አንዱም የሉም። ደራሲው በጸሐፊዎቹ ስታይልና የስነ ጽሁፍ አይነት የቤት አያያዙን፣ የመታጠቢያ ቤት እንክብካቤውንና የአትክልት ስፍራ አያያዙን ጽፎ አቅርቧል። አሁን ይሄ ማታለል ነው ወይስ? ቢሆንም ቢያንስ ሳየው የሚያስቁኝ መጽሐፎች ተርታ ገብቷል። የመጽሐፉ አሰናኝ ይህን እንደ ድል ተቆጠረው ማለት ነው።